سلام ጤና ይስጥልኝ እንደምን አላችሁ ውድ የቅኔ ሚዲያ ተከታታዮች እግዚአብሔር ይመስገን እኔ በጣም ደህና ነኝ ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጣሁ ለዛሬ ደግሞ የአበባ ጎመን አልጫውት አሰራርን ይዤላችሁ ቀርብ ያለው በጣም ቆንጆ አሰራር ነው እስከመጨረሻው ከኔ ጋር ሁኑ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ እንደዚሁም ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልኝ ቪዲዮን ከመጀመራችሁ በፊት ደግሞ ላይክ ያደረጋችሁ እንድትጀምሩ ጋብዝኳችሁ ወደ አሰራሩ ስንሄድ ያዘጋጀሁት ግብአት ቀይ ሽንኩርት ቃሪያ እና የፈረንጅ ቃሪያ እዚህ ጋር አዘጋጅቻለሁ ከዚያ የአበባ ጎመን ነው በአንኝነት ምንጠቀመው የአበባ ጎመኑን እንደዚህ አነሳ አነሳ አድርጌ ቆራርጬ አዘጋጀዋለሁ በጣም ልዩ አሰራር ነው ቆንጆ አሰራር ነው ማሳያችሁ ላይክ አድርጉ ላይክ ስታደርጉ ቪዲዮ ለሌላ እንዲደርስ ያግዘኛል ላይክ ያደርጋችሁ እስከመጨረሻው ተከታተሉኝ ማለት ነው ሐሳብ አስተታችሁንም እንግዲህ እንደ ሁሉ ጊዜ ኮሜንት ላይ ጻፉልኝ እንደምትመለከቱ የአበባ ጎመኑን እንደዚህ አነሳ አነሳ አድርጌ ከተፈውና አጥብ ያዘጋጀዋለሁ ማለት ነው በጣም ቀላል ነው በሩዝ በዳቦ በእንጀራ የሚበላ የአበባ ጎመን አልጫውት አሰራር ነው እያሳየዋችሁ የምገኘው ማለት ነው እዚህ በኋላ እንግዲህ እንደዚህ አበባ ጎመኑን ቆራርጬ ከጨረስኩ በኋላ በንጹህ ውሃ አጥቤ አጠንፍፌ ያዘጋጀዋለሁ ማለት ነው ገንፈል ማድረግ ትችላላችሁ እንደ ፍላጎታችሁ ነው እኔ ግን እንደዚህ ንጹህ አድርጌ አጥቤ ካዘጋጀው በኋላ መጠቀም ነው እንደዚህ አዘጋጀሁት ከዚህ በኋላ የሌሎችን ደግሞ መጨመራቸውን ግብአቶች እዚህ ጋር አዘጋጅቻለሁ ቀይ ሽንኩርት እንደዚህ ከፍ ከፍ አድርጌ ከተፈዋለሁ ቀይ ሽንኩርት አዘጋጅቻለሁ የፈረንጅ ቃሪያ ቀዩንም ቢጫውንም እንደዚህ ቆራርጬ አዘጋጅቻለሁ እንደዚህ ከፍ ከፍ አድርገን ማለት ነው ቃሪያ የአበሻ ቃሪያና ዝንጅብል ደግሞ እንደዚህ በስሱ ከዚህም በላይ ሳስ አድርጋችሁ ከተፉት ዝንጅብል እንደዚህ ከተፌ አዘጋጅቻለሁ ቅመም ነጭ ሽንኩርት እርድ እጠቀማለሁ ቁንዶ በርበሬና ጨውም እጠቀማለሁ ማለት ነው ነጭ ሽንኩርት እርድ ነው በርበሬ እንዳይመስላችሁ እዚህ ጋር ከዚህ በኋላ እንግዲህ ድስታችንን እንጥድና ዘይት እንጨምራለን ዘይቱ ትንሽ ሞቅ ሲል ዝንጅብሉን እጨምራለሁ ማለት ነው ዝንጅብሉን ከዚህ በላይ ሳስ እንዲል አድርጉት በኋላ ስትመገቡት እንዲመች ማለት ነው በጣም ነው የሚጣፍጠው ቡናማ ከለር እስከሚወር ድረስ ዝንጅብሉን ቆንጆ አድርጌ እጠብሰዋለሁ ላይክ አድርጉ ላይክ ስታደርጉ ቪዲዮ ለሌሎች እንዲደርስ ያግዘኛል ላይክ እያደረጋችሁ ቪዲዮን ተመልከቱ እንደምትመለከቱት እንግዲህ ዝንጅብሉ ቀላ እስከሚል ወይም ቡናማ እስከሚመስል ድረስ ጠብሼ ካዘጋጀሁት በኋላ ቀይ ሽንኩርቱን ነው የምጨምረው ቀይ ሽንኩርቱን እጨምርና በደንብ አድርጌ አቁላለዋለሁ በጣም ቀላል ነው ዝንጅብሉን እንደዚህ ሲጠበስ በጣም አሪፍ ጣዕም ነው የሚኖረው እንደምትመለከቱት እንግዲህ ቀይ ሽንኩርቱን ዝንጅብሉን በዘይት ቆንጆ አድርጌ እጠብሰዋለሁ እየከደነው ትንሽ ከደን አድርጌ እንደዚህ እንዲበስል አድርጓለሁ ማለት ነው ሽንኩርቱን መቅላት የለበትም ያው አልጫ ስለሆነ ምንሰራው እንዳይቀላብን ነጭ ሽንኩርት እንጨምራለን ከዚህ በኋላ እኔ ትንሽ ዝንጅብል አንድ ላይ ጨምሬ ነው የፈጨሁት ነጭ ሽንኩርት ብቻ መጠቀም ትችላላችሁ ምክንያቱም መጀመሪያ ዝንጅብል ስለጨመርኩ ነጭ ሽንኩርት ብቻ የተፈጨ ነጭ ሽንኩርት መጠቀም ትችላላችሁ እርድ ጨመርኩ እርጥብ ቅመም እርጥብ ነጭ ሽንኩርት እርድ ሽንኩርት አድርጌ በደንብ አድርጌ አቁላለዋለሁ በመቀጠል እንግዲህ የፈረንጅ ቃሪያው ነው የምጨምረው ትንሽ ካቁላላሁት በኋላ የፈረንጅ ቃሪያ እጨምራለሁ ማለት ነው ቀዩ ብቻ ካላችሁ ቀዩ ብቻ ይበቃል እኔ እንግዲህ ስላለኝ ቢጫውን ቀዩንም ቃሪያ አድርጌያለሁ ማለት ነው ሽታው በጣም ቆንጆ ነው የዝንጅብሉ መጀመሪያ ስለጠበስኩት ዝንጅብሉን እንዴት እንደሚጣፍጥ በጣም አሪፍ ሆኖልኛል እንግዲህ ትንሽ ካቁላላሁት በኋላ ያዘጋጀሁትን የአበባ ጎመን እጨምራለሁ ማለት ነው ትንሽ ቃሪያውን ጨምሬ ካቁላላሁት በኋላ የአበባ ጎመኑን ጨምረን ከዚያ በደንብ አቀላቅለን ማብሰል ነው ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉኝ ሌላ ቪዲዮ ብዙ አሉኝ የበርበሬ አዘገጃጀት የቅመማ ቅመም አዘገጃጀት ወደፊት እንለቃቸው ስላሉ እንዲደርሳችሁ ሰብስክራይብ አድርጉ 50,000 አድርሱኝና ደስ ይበለኝ እንግዲህ አበባ ጎመኑን ጨመርሁት ከዚያ አንድ ኩባያ ውሃ እጠቀማለሁ ከዚያ እሳቱን ቀንሼ አበስለዋለሁ ማለት ነው ብዙ ውሃ ያስፈልገውም
عند كوباية وها جمران اندي بسل كادنان نساتون سكاتر جان مابسل امساشي ادرسوين امساشي سبسكرايب دمت ملكتو تنجليك ونجو ادرنجيك الاك ايوالو كزا كادنية اندي بسل يوات كلتوش تولو تولو متهيتي اسفل غاشوال بدعم تولو بسل اندي لبننا نترانا قرون اندان ناتا يكفتن የመቅመስም ወይም የቀመስን ማብሰል ይኖርብናል አትክልትስና በስል ካልሆነ ቶሎ ብስል ይልና የምንፈልገውን ንጥረ ነገር አናገኝም ማለት ነው እንግዲህ እንደምትመለከቱት እኔ እንደዚህ እያበሰልኩት ነው ትንሽ ለሚቀረው ከደን እያደረገው አበስለዋለሁ በጣም ቆንጆ ሽታ ነው ያለው እነት ለመናገር ያበባ ጎመንን በዚህ መልኩ ሰርታችሁ ተጠቀሙበት ከዚህ በኋላ ቃሪያ ጨምራለሁ ቃሪያ ያብሻ ቃሪያ ጨምሬ ያው የፈረንጅ ቃሪያ ስለማያቃጥል ሊሆነ ቁርጥ ያለ ጣዕም እንዲኖረው ቃሪያ ጨምሬ በደንብ አድርጌ አዋህደዋለሁ እንዳልኳችሁ ነው በሩዝ በዳቦ በእንጀራ የሚበላ አልጫ ወጥ እየሰራሁ ነው እያሳየኋችሁ ያለሁት እንግዲህ ቃሪያውን ጨምሬ ትንሽ ካዋህዱት በኋላ ከድኝ ትንሽ ጣዕሙ ወደ አበባ ጎመኑ እስከሚዋሃድ ድረስ ከድኝ ትንሽ አቆየዋለሁ በመጨረሻ ቆንዶ በርበሬ ናቸው አጣፍጠን ለገበታ ማቅረብ ነው የሚሆነው ማለት ነው ትንሽ ቀርነዋለሁ አሁን እንግዲህ እንደምትመለከቱት በጣም ቆንጆ ሆኖ እየደረሰልኝ ነው ቀምሰን ያው እንዳይቀረውና በጣምም እንዳይበስል አድርገን ካዘጋጀን በኋላ ጨውና ቆንዶ በርበሬ ጨምረን አጣፍጠን ለገበታ እናቀርባለን እዚህ ጋር ሩዝ ቀቅላችሁ አጠገቡ አድርጋችሁ መመገብ ይቻላል በጣም ቆንጆ የአበባ ጎመን አሰራር ነው ለዛሬ ይዤላችሁ የቀረቡት ሐሳብ አስተያየታችሁን ኮሜንት ላይ ጻፉልኝ እንግዲህ ቆንዶ በርበሬ የተፈጨ ቆንዶ በርበሬ ጫው ጨምሬ በደንብ አቀላቅለውና አቀርባለሁ ማለት ነው በጣም ነው የሚጣፍጠው እንግዲህ ሰርታችሁ እንደምትሞክሩት እና እንደምትወዱት እርግጠኛ ነኝ ከዚህ በኋላ ደርሷል እንግዲህ እንደዚህ በሚያምር መልኩ ደርሶልኛል ከዚህ በኋላ በመፈልገው ተጠቀማለሁ እንደዚህ ለይታ አድርጋችሁ እንግዲህ አበባ ጎመን ሰርታችሁ ተጠቅማችሁ ኮሜንት አሳባስተታችሁን እንደውል ጊዜው ኮሜንት ላይ እንደምጽፉልኝ ተስፋ አድርጋለሁ ለዛሬ ይዤላችሁ የቀረብኩት ቪዲዮ የአበባ ጎመን አሰራር ነበር ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ ሰላማችሁ ይብዛ ቻው